ቀዳሚ ክሳታችን ቀጥሏል። እንግዲህ ከአስቸኳይ ጊዜ አዋጁ በኋላ በተለይም የከተማችንን ጸጥታ ለማስከበር እንግዲህ ወጡ መዋቅሮች ይኖራሉ እስከ ህብረተሰቡ ድረስ ማለት ነው። በዚህ ጉዳይ እንግዲህ የተለያዩ ሀሳቦችን ልናነሳ የአዲስ አበባ ከተማ አስተዳደር የኮሙኒኬሽን ቢሮ ኃላፊ ዮናስ ዘውዴን እዚህ ስቱዲዮ ጋብዘናቸዋል። እንኳን በሰላም መጡ። በጣም አመሰግናለሁ። በጣም እናመሰግናለን። እንግዲህ ሰላምን በተመለከተ ከአስቸኳይ ጊዜ አዋጁ በኋላ በመዲናችን ስላሉ ለውጦች ሲናንሳ እና ሌሎች ሀሳቦችን ደግሞ በኋላ እናስከትላለን። መልካም። ስለዚህ ድል በጣም አድርጌ ነው የማመሰግነው። ምን አይነት ሁኔታ ውስጥ ነው ያለ ነው የሚለው በጣም ኢምፖርታንት ነው። አስቸኳይ ጊዜ አዋጁ የወጣው ዝም ብሎ አይደለም። ሀገራችን እንደ ቀድሞ በቀድሞ በነበረው ወይም ባዘቦቱ ቀን በነበረው አይነት የህግ አካሄድ አደራረግ ማድረግ ስለማይቻል ትንሽ ኤክስትራ የሆነ ነገር ያስፈልጋል። ስለዚም አስቸኳይ ጊዜ አዋጅ ታውጇል ማለት ነው። ምክንያቱም አገር አደጋ ላይ ናት የሚለውን ነገር ሁላችንም የሚያግባባን ነገር ስለሆነ ማለት ነው። ሶ ከእሱ ጋር በተያያዘ በመዲናችን አዲስ አበባ ከጸጥታ ጋር በተገናኘ በርካታ ስራዎችን ተሰርተዋል። በዋነኝነት የፍተሻ ስራዎች እየተከናወኑ ነው የሚገኘው። የፍተሻ ስራዎች እየተከናወኑ በሚገኝበት ሰዓት ላይ ይህን የጸጥታ ኃይል በመዋቅር በአንድነት ነው እየተሰራ ያለው። የአዲስ አበባ ፌዴራል ፖሊስ እንዲሁም የአዲስ አበባ ፖሊስ፣ የሪፐብሊካን ጋርድ፣ የኦሮሚያ ፖሊስ እንዲሁም ደግሞ የጸጥታ መዋቅሩ እና የደህንነት ቢሮ በአጠቃላይ በተቀናጀ መልኩ ነው ከተማችን ደህንነቷ እንዲጠበቅ እየተሰራ የሚገኘው። ሶ ከጸጥታ አካሉ ባለፈ ደግሞ የአዲስ አበባ መስሪያ ቤት እንደሚታወቀው የፌዴራል መስሪያ ቤቶችም አሉበት፣ ገቨርንመንታል ነን ገቨርንመንታል ኦርጋናይዜሽንስ አሉበት፣ መንግስታዊ የሆኑና ያልሆኑ ተቋማት ከነሱም ጋር በቁርኝት ይህ ሁሉ ግን የሚደረገው የአዲስ አበባ ነዋሪ አዲስ አበባችንን ሰላም ለማድረግ ሰላሟን ለማረጋገጥ ነው። ለምን ተብሎ ከተጠየቀ በአዲስ አበባ ውስጥ በርካታ ሰዎች ይኖራሉ። የዲፕሎማቲክ ኮሚኒቲስ መቀመጫ ነው፣ ብዙ ኤምባሲዎች አሉ፣ እንዲሁም የአፍሪካን ዩኒየን መቀመጫ ነው አዲስ አበባ እንደሚታወቀው። ሶዛት በብዙ አቅጣጫ የምንኖርበት ዓለም የደፈረሰ ዓለም ስለሆነ ሰላማችንን እንዳይደፈርስ ሰላማችንን ለማስጠበቅ በርካታ ስራዎችን እየተሰራ ነው የሚገኘው። በመንደር ልየታ ደረጃ በአዲስ አበባ ውስጥ እንግዲህ እንደሚታወቀው 11 ክፍለ ከተሞች አሉ። ወደ 121 የሚደርሱ ወረዳዎች አሉን። ሶ በወረዳና በክፍለ ከተማ ብቻ ሳይሆን ትንሽ ጠጋ ብለህ በመንደር ሌቭል ላይ እስከ መለየት ድረስ ህዝቡን በማንቀሳቀስ ወጣቱን በማንቀሳቀስ አካባቢውን እንዲጠብቅ መንደሩን እንዲጠብቅ የማድረግ ሂደት ነው እየተሰራ ያለው። እሱም በማድረግ ምን መጣ ነው ጥያቄው። ወንጀል ቀንሷል ማለት ነው። በአሁኑ ሰዓት ላይ ወንጀል እየቀነሰ ምናልባት የአዲስ አበባ ፖሊስ በደንብ ላይ ያብራራው ይችላል። በርካታ መሳሪያዎችም እየተመዘገቡ ነው እንደሚታወቀው፣ በርካታ የጦር መሳሪያዎች፣ በርካታ ወንጀል ሊፈጸምባቸው የሚችል ተቀጣጣይ ቦምቦች በሙሉ የእጅ ቦምብ በለው ማአት ነገሮች፣ ይሄ ፍተሻ በመካሄዱ ማህበረሰቡና የጸጥታ ኃይሉ እጅና ጓንት ሆኖ በመስራቱ እነዚህ ሁሉ ነገሮች ተገኝተዋል። ፌክ ወይንም ደግሞ ፎርጅድ መታወቂያ፣ ፓስፖርት፣ በርካታ የሚሰሩ አካላትም እየተያዙና በቁጥጥር ስር እየሆኑ ነው የሚገኘው። እና ይሄ ባይሆን ከተማችን ምልቶ እንደምትችል መገመት ብዙ ከባድ አይሆንም። ማህበረሰቡ እንደ ማህበረሰብ እንደ አንድ ነዋሪ በዚህ ወቅት ከአዋጁ በኋላ እንግዲህ ምን ማድረግ አለብን? በጣም መሰረታዊ ጥያቄ ነው ይሄ። እንግዲህ ተደራጁ ሲባል በመደራጀት ሂደት ውስጥ የሚያደራጅ አካል ያስፈልጋል፣ የሚደራጅ አካል ያስፈልጋል፣ የሚደራጅበት ፐርፐዝም ያስፈልገዋል። እነዚህ ሁሉ ሲቀናጁ ነው ውጤት የሚያመጡት ማለት ነው። ሶ እንግዲህ አሁኑ የኢትዮጵያ መንግስት በምናይበት ሰዓት ላይ እንግዲህ የፕሮስፐሪቲ ፓርቲ ነው የሚመራው፣ የጠቅላይ ሚኒስትር አብይ አህመድ መሪ የሆኑበት ማለት ነው። ስለሆነም አሰራሮች አሉት። ከወረዳ ጀምሮ ክፍለ ከተማ የምንበላው እስከ ከተማ ድረስ በፌዴራሉም እስከ ቀበሌ ድረስ ያሉትን በሙሉ አደረጃጀቶች በመጠቀም በዋነኝነት በከተማችን ላይ ያለውን አደረጃጀት ከላይ እስከ ታች በመንግስት መዋቅር ውስጥም ያለ በመንግስት መዋቅር ውስጥም የሌለ ግን በመንደር ሌቭል ማፕ ተደርጎ ለምሳሌ አንድ መንደር 9 አባወራ የሚኖርበት ነው አንድ መንደር ስንል ማለት ነው። ሶ በዛ ውስጥ ያሉ 9 አባወራዎችን የያዘውን ያንን መንደር የሚጠብቁት የአካባቢው ሰዎች በቂ ትሬሊንግ ተሰጥቷቸው ግን እዛው ከአካባቢ ውስጥ የሆኑ ሰዎች ናቸው። ቤታቸውን የሚያውቁ፣ ጎረቤታቸው ማን እንደሆነ የሚያውቁ፣ ራሳቸውን የሚያውቁ፣ መውጫውን የሚያውቁ፣ መግቢያውን የሚያውቁ፣ ኤቭሪቲንግ የሚያውቁ ማለት ነው። ሶ ቤዚክ ትሬሊንግ ተሰጥቷቸዋል። ጸጥታ ኃይሉ የሚደርስባቸው ቦታዎች አሉ፣ የማይደርስባቸው ቦታዎች አሉ። ኤቭሪዌር ሊደርስ አይችልም። ኤቭሪዌር ሊደርስ አይችልም ብቻ ሳይሆን
አካባቢሽ ውስጥ ያለው መንደረሽ ውስጥ ያለው ጎረቤትሽ ጋር ምናምን ያለው መታቂው አንቺ ነሽ በዋናነት ማለት ነው። ሶ ኮሌክቲቭሊ አብረው ቀንም በማታም በፈረቃ ማለት ነው አካባቢያቸውን እየጠበቁ የሚገኙ። ሶ ይሄንኛው ግልጽ የሆነ ዳይሬክሽን አለው ማለት ነው። ግልጽ የሆነ መመሪያ አለው፣ ግልጽ የሆነ አደራረግ አለው ማለት ነው። ፍተሻዎቹ ላይ ስናይ በማን ነው መፈተሽ ያለብን የሚለው ነገር አንዱ ይመስለኛል። ፈታሾቹ ነው ህጋዊ መሆናቸውን በምን ላይያቸዋለን? በጣም ጥሩ ጥያቄ ነው። እንግዲህ በማን ነው መፈተሽ ያለብን የሚለው አይ ቲንክ ብዥታም ያስፈልገው ነገር አይመስለኝም። በጸጥታ አካል ነው የሚፈተሸው፣ በጸጥታ አካል። ያንን የጸጥታ አካል ግን ማን ነው ምንድን ነው የሚለውን በብዙ አይነት መልኩ ማወቅ ይቻላል። በዋነኝነት ዩኒፎርሙን ስላደረገ ብቻ ላይሆን ይችላል። ምክንያቱም ተመሳሳይ ለክፉ ወይም ለእኩይ ዓላማ ሰዎች ሊጠቀሙ ስለሚችል ማለት ነው። ሶ መታወቂያ ይጠይቃል የሚፈተሸው አካል። ማነህ? ከየት ነው የመጣኸው? የሚፈትሸውም አካል እኔ ከላይ ይባላለሁ፣ ከዚህ አካባቢ ነው የመጣሁትኝ። ልክ እንደዚህ የምትጠራጠረው መስሎ ከታየህ ሪፖርት ማድረግ ትችላል። ማንኛውም ሰው ሪፖርት ማድረግ ይችላል። በዚህ ወቅት ያ ማህበራዊ ትስስራችን እንዳይላላ አስጠብቀን እንዴት ነው ማለፍ የምንችለው? እንደ ፍልስፍና አስተማሪ ግን እሱም ዳውት መደረግ አለበት ብዬ አምናለሁ። ቤዚክሊ ማለት ነው የሆነ ሆኖ አሁን በተነሳው አውድ ውስጥ ግን በምመለስበት ሰዓት ላይ ምንድን ነው የሚያቀያይመን ወይንም ደግሞ ምንድን ነው የሚያኮራርፈን ወይንም ደግሞ አብረን እንዳንዘልቅ የሚያደርገን ነገር ምንድን ነው? አብረን የመጣ ነው፣ አብረን የበቀል ነው፣ አብረን ነው የምናልቀው፣ ወይም ደግሞ ታሪካችን አብሮ ይደመደማል ብዬ ነው የማስበው ማለት ተዋልደናል፣ ተጋብተናል ከየትኛውም የሀገራችን ክፍል ጋር ማለት ነው። ለእኔ ደህንነት እሱ ዮኒ ቢፈተሽልኝ፣ ለዮኒ ደህንነት እኔ ብፈተሽን ምን ችግር አለው? መተማመን ማለት በምክንያት ላይ አልተመረኮዘ መሆን የለበትም። መተማመን ማለት በውስጤ ሌላ ነገር ይዤ በአንደበቴ ሌላ ነገር መናገር ማለት አይደለም። ትረስት የሚባለው ነገር፣ አብሮ መዝለቅ የሚባለው ነገር እውነትን መሰረት እስካደረገ ድረስ ነው። ለምሳሌ የምጠረጥረው ከሆነ በቃ እጠረጥረዋለሁ። ምክንያቱም በኮሌክቲቭ ደህንነታችን እኮ ነው። ዮኒ እኔን የሚጠረጥረኝ ከሆነ መጠርጠር ምንም ችግር እኮ የለው። እንደሱ አይነት አስተሳሰብ ስለሚዘራ ነው ሮንግ የሚሆነው እንጂ ግልጸኝነት ታዲያ የቱ ጋር ነው? ግልጸኝነት በጣም እኮ ያስፈልጋል። ግልጸኝነት ያስፈልጋል በምንልበት ሰዓት ላይ እኮ በቃ ወይም አንድ ምሳሌ ነው የሚያስታውሰኝ። ሰውየው በጅብ እየተበላ አብሮ ተኝተው ሶስት አራት ሆነው ምናምን ምን እያደረክ ነው ምናምን ሲለው በቃ እየበላኝ ነው የሆነ እግሬ አካባቢ ደርሷል ዝንበል ምናምን ካለው በኔክስት የሚበላው ያኛው ሰውዬ ነው። አሁን የኮሚኒቲ የተሳሰርንበትን ቦንዴጅ ያፈርሰዋል የሚል ነገር እኔ አይታየኝም። እንደውም ሳንናገረው ውስጥ ውስጡን እያልን ምናምን ከሆነ ነው መጥፎ የሚሆነው። የሚጠረጥረው አካል ራሱ ለመጠርጠር ዝግጁ መሆን መቻል አለበት። መጠርጠር ብቻ አይደለም፣ ለመጠርጠር ራሱ ማንነታችን መሰረት አድርጎ ለሚመጡ መጉላላቶችም ተጋልጠናል የሚሉ ሰዎችም ይኖራሉ። ለዚህ ያለው ምላሽ ምንድን ነው? በምን አይነት መልኩ እየተሰራ ነው ያለው? ኦኬ፣ ማንነትን መሰረት ያደረገ መጉላላት ምን ማለት ነው ራሱ የሚለው በደንብ ዲፋይን መደረግ አለበት። ማን ነው ይህንን ኬዝ የሚያነሳው የሚለው ነገር አብሮ መያያዝ አለ። ምክንያቱም ሁላችንም የየራሳችን ማንነት ስላለን ማለት ነው። ሶ የሆነ ነገር ስታደርግ የሆነ ማንነት ላይ ነው፣ ምንም ጥርጥር የለውም። ሶ ሮንግ የሚሆነው ግን አንድን ብሔር በማንነቱ ወይም አንድን አካል በሃይማኖቱ ወይም የሆነን አካል ፈርጀህ ወይም ካታጎራይዝ አድርገህ ካጠቃኸው ወይንም ደግሞ ካጉላላኸው ወይም ለሆነ ነገር ካጋለጥከው የማንነት ጋር ተያይዞ የሚመጡት ነገሮችን መመለስ ግዴታ ሊሆን ይችላል ማለት ነው። ወደዚህኛው ግን ወይራስ ከመጣን እየሆነ ያለው ነገር የሚፈተሸው ሁሉም ነው። ከተጠረጠረ የሚያዘው ሁሉም ነው። እከሌ የከሌ ብሔር ምናምን አይደለም። አሁን ባለው ወቅታዊ ሁኔታ ላይ ስንመለከት በዋነኝነት ወቅታዊ ጉዳይን እያነሳን ስለሆነ የሸኔ ሰዎች እየተያዙ ነው፣ የቲፒኤልኤፍ ሰዎች እየተያዙ ነው። ሶ ይሄ ማንነትን መሰረት ምናምን ያደረገ አይደለም። እነሱ ብቻ ሳይሆን ማንኛውም ሰው አማራዊ ይሁን ኦሮሞ ይሁን ምንም ይሁን ምን ሰው ሆኖ ከወንጀል ጋር ከተገናኘ ነገር ጋር ሲያደርግ ከተያዘ መያዝ አለበት እኮ። ስለዚህ ወንጀል አድርጎ ነው የተያዘው ወይስ አይደለም የሚለው ነው መፈተሽ ያለበት እና መመለስ ያለበት። ተጠርጥረው የተያዙ ሰዎች ይኖራሉ፣ ምንም ጥርጥር የለውም። ተጠርጥረው የተያዙ ሰዎች ግን ቅድም እንዳልነው ከሀገር አይበልጥም። ተፈትሾ ቼክ ተደርጎ ነፃ መሆኑ ሲረጋገጥ ያ ሰው መለቀቅ አለበት። ሲለቀቅ አዝናለሁ በጣም። ተጉላልተ ሊሆን ይችላል፣ እዚህ በመቀመጥህ ወይም እዚህ በመቀመጥሽ ማግኘት የነበረብሽን ቢዝነስ አላገኘሽ ምናምን ሊሆን ይችላል። ስለደረሰው ነገር በጣም እናዝናለን፣ ነገር ግን ለሀገር ነው።
ሙስና በጣም ጉልበት የሚያገኝ ይመስለኛል በሰዓትና ይሄንን የሚሰሩ ሰዎችስ ሙስናን ለማጥራት ምን ተሰርቷል? ግርግር ለሌባ ይመቻል። አሁን ያለንበት ወቅት ለዛ ነው ማህበረሰቡ መንቃት የሚኖርበት፣ ለዛ ነው ማህበረሰቡ አካባቢውን መጠበቅ የሚኖርበት፣ ለዛ ነው ማህበረሰቡ ተደራጅቶ ህገወጥ የመሬት ወረራ ካለ መጠቆም የሚኖርበት። ህገወጥ የመሬት ወረራ ብቻ አይደለም፣ ነገሮችን ለማስፈጸም ሲሞክር ወንድሞቻችን እህቶቻችን በየጦር ግንባሩ እየተደፉ ነው ያሉት፣ እየወደቁ ነው ያሉት፣ አጥንታቸው እየከሰከሱ ደማቸውን እየፈሰሱ ነው ያለው፣ ባለሀብቶቹ ገንዘባቸውን እየሰጡ ነው ያሉት። እናቶች የሚችሉ በጸሎት የሚችሉ ምግብ በማዘጋጀት የሚችሉ በርካታ ነገሮችን በማድረግ ካላቸው ጉድለት እየተቆረሱ ነው የሚገኙት ማለት ነው። ሶ በመንግስት መስሪያ ቤት ውስጥ ቁጭ ብሎ የሚሰርቀው ያ ሰው ወይም የሚያጭበረብረው ያ ሰው ወይም ደግሞ ጥቅሙን ነገውን የሚሰራው ያ ሰው ከምንዋጋቸው ወይም ከምንፋለማቸው ጠላቶቻችን እኩል ነው መታየት ያለበት ብዬ ነው የማስበው ማለት ነው። ይሄን ስል ዋጋ የሚጨምረውንም ጭምር ማለቴ ነው፣ ነጋዴውንም ማለቴ ነው፣ ሁሉንም ማለቴ አይደል። በዚህን ጊዜ ለማትረፍ ወንድሙ እሱን ሊያተርፈው ይሞክራል፣ እሱ ከወንድሙ ላይ ለማትረፍ የሚሞክረውን ሰው ማለቴ ነው። እና በዚህ ሰዓት ላይ እንደዚህ አይነት ነገሮች እንዳያጋጥሙ ምን መደረግ አለበት ነው ማህበረሰቡ በንቃት መከታተል መቻል አለበት። መንግስት ወደፊት ግን ግልጽ ያለ አሰራር መዘርጋት አለበት ብዬ ነው ማምነው። ሲስተም የለንም። ዳትስ አወር ፕሮብለም ማለት ነው። እንደ ሀገር ያለን ችግር እሱ ነው። እንግዲህ እንደ ከተማ አስተዳደር የኮሚኒኬሽን ቢሮ ኃላፊ ለከተማ ነዋሪው መልእክት ካለው ያስተላልፉና በዛ እናጠናቅ። አመሰግናለሁ በጣም ስለዚህ እድል፣ በጣም አድርጌ ነው የማመሰግነው። እንግዲህ የከተማችን ነዋሪዎች እንደሚረዱት እንደሚያውቁት ከተማችን ምንም ነገር የለም ማለት ከተማችን ተከባለች ብሎ ሲኤንኤን ወይም ሌሎች ሚዲያዎች እንዳወሩት ምናምን አይደለም። ተማሪው እየተማረ ነው ያለው፣ ሐኪሙም እያከመ ነው ያለው፣ አስተማሪው እያስተማረ ነው ያለው፣ ነጋዴው እየነገደ ነው የሚገኘው፣ ስፖርተኛው እንደሱ እያደረገ ነው የሚገኘው እና ጋዜጠኞች እናንተም በመደበኛው ስራ ላይ ነው የምትገኙት ማለት ነው። እና ከተማችን ሰላም ናት። ከተማችንን መጠበቅ አለብን፣ አካባቢያችንን መጠበቅ አለብን፣ ቤተሰባችንን መጠበቅ አለብን፣ ንብረቶቻችንን መጠበቅ በንቃት የምናገኛቸውን የትኞቹን ነገሮች ለሚመለከተው የጸጥታ አካል ምን ማድረግ አለብን መጠቆም አለብን። የመጀመሪያው ማስተላለፍ የምንፈልገው መልእክት እሱ ነው። ሁለተኛ ላይ በጣም የሚያስታውሰኝ የእሳት አደጋ ሰራተኞች የሚናገሩት ነው። በሱ ጨርሳለሁ። የእሳት አደጋ ሰራተኞች ብዙ ጊዜ እሳት አደጋ የሆነ አካባቢ ወይም የሆነ ቤት ሲነሳ ቤቱ እየተቀጣጠለ ነው፣ ስለዚህ ቤት ውስጥ ያሉ ሰዎች ንብረታቸውን ሊያሸሹ ይችላሉ፣ ሊሸሹ ይችላሉ፣ ሊያሸሹም ይችላሉ። አረ ሰፈሩ እየተቀጣጠለ ነው፣ አካባቢውን አልሰማህም እንዴ? የሰማው ላልሰማው እያሰማ አካባቢውን ጥሎ ምናምን ሊሄድ ይችላል፣ ንብረቱን ሊያወጣ ይችላል፣ የሆነ ነገር ምናምን። ሶ የተሸበረው እያሸበረ በርካታ ነገሮች ምናምን ሊያደርግ ይችላል። ሶ የሚወጡ ሰዎች ይኖራሉ ማለት ነው፣ አካባቢ ሲቃጠል ወይም ቤት ሲቃጠል። በተቃራኒው ደግሞ እነዚህ የሚወጡ ሰዎች እንዳሉ ሁሉ ደግሞ አልሰማህም እንዴ ቤቱ እኮ እየተቃጠለ ነው፣ አልሰማህም እንዴ አልሰማሽም እንዴ ምናምን ብሎ ተጠራርተው ደግሞ ወደ ቃጠሎ የሚመጡ ደግሞ ሰዎች አሉ፣ ቤቱን ለማጥፋት ማለት ነው፣ እሳቱን ለማጥፋት። ሶ ግማሾቹ ይወጣሉ፣ ግማሾቹ ይገባሉ ማለት ነው። ግን አንድ ኢቨንት ነው። እነዛኞቹ ሊያድኑ ሳይሆን ራሳቸውን ሊያተርፉ፣ እነዚኞቹ ደግሞ ነገሩን ሊያተርፉ ማለት ነው። ሶ በዚህ ማዕቀፍ ሀሳቢ ውስጥ ነው ከተማችንን፣ አገራችንን፣ ሁላችንን ማሰብ ያለብን። ሶ የሚመጡት ሰዎች ምን ይዘው ነው የሚመጡት? ወይ ቅጠል ይዞ ሊመጣ ይችላል፣ አፈር ይዞ ሊመጣ ይችላል፣ ውሃ ይዞ ሊመጣ ይችላል፣ ኬሚካል ይዞ ሊመጣ ይችላል። ግን የሚመጡት ሁሉ የሚመጡት እሳቱን ለማጥፋት። ስለዚህ አገራችን ኢትዮጵያ ላይ እሳት እየነደደባት ምናምን አድርገው የሚስሉ የውጭ ሚዲያዎች አሉ። ከሚያቀጣጥሉቱ መሆን መቻል የለብንም። አገራችን ላይ በግልጽ የተቃጣ ነገር አለ። ተባብረን መቆም ያለብን ትክክለኛው ሰዓት አሁን ነው። ልዩነቶቻችን እንዳሉ ሆኖ የሃይማኖት ልዩነት፣ የብሔር ልዩነት፣ የቋንቋ ልዩነት፣ የፖለቲካ አይዲዮሎጂ ልዩነቶቻችን እንዳሉ ሆኖ በአንድነት የምንቆምበት ደግሞ ትክክለኛው ሰዓት አሁን ነው። ስለዚህ በአንድነት እንቁም። የተቃጣብንን እና እየነደደ ያለውን እሳት አብረን ባለን ነገር ማጥፋት እንችላለን። ሌሎች የቅዳሜን ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁ ነው።